ሽንኩርታችንን በዚህ መልኩ ብራውን እስከሚሆን ድረስ የሆነ ቡኒ እስከሚሆን ድረስ ካረግን በኋላ ቀጥታ ቃሪያችን ነው የምናረገው። ቃሪያችንን እናርገው። በዚህ ስልክዬ ስለሆነ አልተመቸኝም። ከዛ እሳቱን በጣም ቀንስ ታረጉታላችሁ፣ በጣም በትንሹ። ከዛ በዚህ መልኩ ካረጋችሁ በኋላ ክድን ታረጉትና ጥብስ እስከሚል ድረስ እንተዋለን። ሻወርማችንን በዚህ መልኩ ጨርሻለሁ። ከላይ ከዝበራ ካላችሁ ከዝበራ አድርጉበት። አሁን ከዛ በኋላ ይሄንን እንደዚህ እናረግበታለን። ይሄ ወረቀት እንደዚህ እናረግና ከዛ ዘይት ትንሽዬ ዘይት ጣብ እናደርጋለን። ዘይት ከዛ በኋላ የተቀጣጠለ ከሰል አለ። ከሰላችንን እናደርጋለን። ከዛ ቅድሜ ነው የምናደርገው ማለት ነው። አሁን ይኸው ከዝበራችን እጣኑ ለምንድን ነው የሚያስፈልገው? ይሄ ጣዕም ያመጣዋል። የሆነ ደስ የሚል ጣዕም አለው። ከሰል አድርጋችሁ ከሰሉን አቀጣጥላችሁ ዘይት ትንሽ ካረጋችሁ በኋላ እንዳያችሁት ስታረጉት የሚወጣው ጭስ በጣም ነው ቃና የሚሰጠው ማለት ነው። እና ይህንን ብታረጉ የበለጠ ጣዕም ይኖረዋል። የሚወድም ሰው አለ፣ ማይወድም ሰው አለ። ግን ይሄ እኔ እንጃ የሚጠላው ሰው አለ ብዬ አልገምትም። በጣም ነው ደስ የሚለው ቃናው ማለት ነው። እና የሻወርማ አሰራር ይሄን ይመስላል። ሞክሩት ጓደኞቼ። እና የምሰራው ነገር ደስ ካላችሁ ደስም ካላላችሁ አስተያየታችሁ አይለየኝ። ሰብስክራይብ ኮሜንት አድርጉልኝ። እሺ፣ የጎደለኝ ነገር ካለ ደግሞ ይሄንን አማይ በሉኝ። አመሰግናለሁ።